ለምንድን ነው? ታይ አንቺ ልጅ በፍቅር በጣም እየተቸገርሽ ነው። ግን ሁላችንም ችግር አለብን ታውቂያለሽ። ውጪ ቁጭ ብሎ መታየት አስፈልጋ አይደለም። እማዬ ወይዘሮ ነሪማን ከበቂ በላይ ተሰቃይቻለሁ። አልችልም በቃ አሁን ልጄ ተወስዳብኛለች እና ለራሴ ነው የማስበው ተረዳሽኝ? መቼስ በጣም ከባድ ነው። በጣም ከባድ ነው ግን የሆነ ነገር ማድረግ አለብን አይደል? የፈለገውን ያደረገማ ፈታ ብሎ አይኖርም። እጭ በቃችሁ እንግዲህ ለምቦጫችሁን አትጣሉ። አየ ዘንድሮ ልጆች ግን እኛም ፍቅር ይዘን ነበር እኮ ግን አንድ ነገር ተፈጥሮ አንድ ላይ መሆን ካልቻለን እንደዚህ እንደ እብድ ያደርገንም ነበር። ምንም አልገባኝም። ምን እየተፈጠረ እንደሆነ ራሱ እየታየኝ አይደለም። አያልቅም። ሁሉም ሰው ያበደ ነገር ነው የሚመስለው። አሁንስ የወረደ ተከታታይ ፊልም እያየሁ እኮ ነው የመሰለኝ። ምንም ሊገባኝ አልቻለም። አንተ ግን አብዳል እንዴ? ይሄ እኮ ለአምስት ልጅ የሚበቃ ነው። ወንድሜ ሁሉም ነገር እንዲኖር ብለሃላ? አዎ እሺ፣ ግን ወተት ነው ግዛ ያልኩ፣ ቡፌ ስራላት አላልኩም። ይሄ ሁሉ ምንድን ነው? ይሄ ምንድን ነው ሰሊም? ለልጅቷ ነዋ። በቅርቡ እኮ መጫወቻ ያስፈልጋታል። አታውቅም እንዴ? አሻንጉሊቷ እኮ ከእሷ ትበልጣለች። መጫወቻዎቿ አሁንም ከእሷ ማነስ አለባቸው። ሌሊፍ ከእሷ የሚተልቅ አሻንጉሊት መስጠት አይቻልም። ተው እንጂ ፈጣሪ አይደል ልጄ? ንገርኛ። እይ አጎት ሼንደርና አጎት ሰሊም በጣም ብዙ ነገር ነው ያመጡት። ያመጡልሽን ቆንጆ ቆንጆ ልብሶች ያቸው እስቲ እስኪ እዩ። ይህ አያምርም? በጣም ነው የሚያምሩ አይደል? ኤሊፍ ተመልከች። አዎ ሼንደር፣ እይ ስማ፣ ታውቃለህ ፊት ለፊቷ እንደሱ ባታረግባት ጥሩ ነው። አዎ አሁን የኔ ተራ ነው። እስቲ ትንሽ ልቀፋት፣ ጉንጮቿን ጭምቅ ማድረግ አለብኛል። ቆይ መጀመሪያ እጃችሁን ታጠቡ። ውጭ ወጥታችሁ ስለነበር ጀርም በጀርም ናችሁ። አንተ አሁን ገላን አልታጠብክም። አንተም ውጪ ነበርክ። የአንተ ጀርሞች አይነኳትም? እይ እኔ ልጅቱ አባት ነኝ። ትንንሽ ልጆች በአባታቸው ጀርም አይጠቁም። እሺ አይደል ሊሊፍ? አዋቂ የሆነ መስሎታል። ስማ ኔኔ፣ አይዞሽ ውዴ። ምን ሆንሻል ልጄ? መግባባት የምትችው በማልቀስ ብቻ ነው አይደል? ኔ ልጅ አይደል? እንደዛ ነው አይደል የምታደርገው? አታልቅሺ። ርቧት ይሆናል እኮ። በደንብ ርቧታል እንጂ ገና ምንም አልበላችም እኮ። እይ ስማ ሂድ ወተት በጥብጥላት። ቀጥል ቀጥል። ግን ቆይ እንዴት ነው የሚሰራው? እንዴት ነው የሚሰራው? እኔ እንጃ ምን አውቃለሁ። እስኪ ሊያው ቆይ። ኦ እይ ይኸው ከጀርባዋለሁ። ሂድ በቃ ሰሊም አገዘው። እስኪ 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 ሊያው መጀመሪያ የቱን ነው የምናደርገው? ምን ትወዛገባለህ እንደር? ኤሊፍ ርቧታል እኮ። እብድን እንዴ ዝም ብለህ በጥብጥ። በፈጣሪ ምንድን ነው? አጎቶችሽ ሊያሳብድኝ ነው። እብድ ናቸው አይደል? ቆይ ግን ምንድን ነው የምናደርገው? ዩጊት አዲስ መጫወቻ አገኘ። ቢያንስ ለዛሬ ዝናናባታል። ከነገ በኋላ ግን መንገድ አግኝቶ ለእናቷ ይመልሳታል። ልጅ ማሳደግ አንችልም። ደግሞ መቼስ እናቷ እያበደች ነው። በውሃ ማድረግ እንችላለን መሰለኝ አይደል? ወተት ነው የሚለው ውሃ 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 ነው የሚለው። እዚህ ውስጥ ልደባልቀው? እኔን ትቶ የሚሄድ አልበቃውም። ጭራሽ ደግሞ ልጄን ወሰደብኝ። ውይ ኩብራ፣ የምትዩን ትሰማያለሽ? ምን ሆነሽ ነው የኔ ውድ? ዩጊት አባት አልሆናትም አለ እያልሽ እያለቀሽ አልነበር እንዴ? አሁን ደግሞ ነገሮች እንዴት እንደተቀየሩ አየሽ? ተው ከልጁ ጋር ጊዜ ያሳልፍ እስኪ። እስኪ ትንሽ እንኳን ብልሁኝ። ጭንቅላታችሁን ተጠቀሙ። ልጅቷ ሁለታችሁም ጋር መሆን ከቻለች ቢያንስ የተመጣጠነ ምግብ እንደማታጣ ታውቂያለሽ። ዩጊት አባትነትን መማር አለበት። ምናልባት መሆን ያለበት በዚህ መንገድ ይሆናል። አንቺ ያኔ ማሳመን ስላልቻልሽ የገዛ ልጁ ሀሳቡን ማስቀየር አትችልም ማለት አይደለም። አንቺ ዝም ብለሽ ተመልከቺ። ዩጊት አብሯት ይቆይ፣ ከዛ ቆንጆ ሽቷን ይልመደው። አቅፏት መተኛትን ያየውና ምን እንደሚፈጠር እናያለን። ከዛ በኋላ እሷን ትቶ መሄድ ከቻለ እናያለን። እስኪ ቡና እንጠጣና ትንሽ እንረጋጋ። አይ ችግር የለውም ደሪያ፣ ቡና የመጠጣት ፍላጎት የለኝም። ይህንን ያህል አትከፊ። ዩጊትን እኔ ያናግርልሻለሁ። ጥፋቱ አንቺ አይደለም ኩብራ፣ መድኃኒቱን ያስወሰድኩሽ እኔ ነኝ። አንቺ ልጅሽን እያሳደግሽ ያለሽበት መንገድ ላይ ምንም አይነት ችግር የለም። ለልጅሽ በጣም ጥሩ እናት ነሽ፣ ታውቂያለሽ አይደል? ዩጊት የሚሰማ ይመስልሻል? ሆስፒታል እንዴት እንዳደረገው ማየት ነበረብሽ። በንዴት ታውሮ ነበር እና እንደዛ ሲሆን ማንም አያስቆመውም። እሱን አውቃለሁ አውቃለሁ፣ ግን ምንም ቢሆን ኤሊፍን የማይበት መንገድ ማግኘት አለብኝ። ፈጣሪ ወይ እባክህ እርዳኝ። አሁን ምንድን የማደርገው ምንድን የማደርገው? ኩብራ በቃሽ። አሁን ራሱ በጣም አዝኛለሁ። ባክሽ እርጅኝ።
ተረጋጊ። ቢያንስ ነገሮችን ለማስተካከልን ሞከር። ጥፋተኛዋ እኔ እንደሆንኩኝ ያውቃለሁ። እና ለማንኛውም የሰው ተፈጥሮ ነው። ልጅሽ ናት። አንቺ እንዲፈጠር ያደረግሽው ነገር የለም። እንደዚህ አይነት ነገር ልታደርጊ አትችይም፣ ማውቃለሁ። ሁሌ ትጠብቂያታለሽ። እና ደግሞ ምንም ሳትሆን በማለፉ ተመስገን ነው። ፈጣሪ ይመስገን። ኢሚር እየደወለ ነው። ወደ ቤት እየመጡ መሆን አለበት። ሄሎ። እኔ የለውም። እሺ፣ እየመጣችሁ ነው? እሺ። ነይ ውዷ እናቴ፣ እረፍት አድርጊ፣ ጋደም በይ። እሺ፣ እሺ፣ እሺ። ደህና ነኝ። የልጅ ልጄ ሴት አለች። ኩብራ፣ ኩብራ ውዴ። መጣው። ሾርባ አምጥቻለሁ። ለብርዱ ጥሩ ነው፣ ያሞቃታል። ማሬ፣ እሱን ለእኔ ስጪኝ። ሂጂ ኤሊፍ ናምጭላት። ሾርባውን ስጠጣ ታያታለሽ። ኤሊፍ ምን ሆናለች? ንገሩ። ኤሊፍ ምን ሆነች? አይ ምንም አልሆነችም። ኤሊፍ ማይ፣ አይ ደህና ናት። ስለ እሷ አታስቢ፣ አሁን ትመጣለች። ጠጭና ሾርባውን ታቀፊያታለሽ። አልፈልግም። የምትሰራው ምግብ ሁሌም ጣዕም የለውም። ምንድን ነው? ኤሚር፣ አንድ ነገር ልነግር ነው፣ ግን አትናደድ እሺ? እሺ፣ ምንድን ነው? ዩጌት ኤሊፍን ወሰዳት። አልገባኝም። ስለወደቀች ተናዶ ነበር። ከዛ ከሆስፒታል ወሰዳት። ልጅቷን መንከባከብ አትችሉም አለ። በታክሲ ልከተለው ሞከርኩ፣ ግን ልደርስበት አልቻልኩም። ወሰዳት። ልጅቷን መንከባከብ አትችሉም አለ። ስለ እኛ እንደዛ ብሎ ተናገረ? ዩጊት በህይወቱ አንድ እንኳን አስተኝቶት ወይም ሲበርዳት አሉ ሰው ወይም አብልቷት ዳይፐር እንኳን ቀይሮላት አያውቅም። ሆስፒታል ሳያት ተጨንቆ ነበር፣ ለዛ ነው። ኩብራ፣ ምን እያልሽኝ ነው? አቁሚ በፈጣሪ። አሁኑ ነው ኤሊፍን ይዣት እመጣለሁ። ግን ኤሚር ቆይ፣ ምንም የምንወያይበት ጉዳይ አይደለም። ምን ሆነሻል? ተረጋጋ። ምናልባት ጥሩ ነገር ይሆናል። ምናልባት በዚህ መንገድ ለልጁ ያለው ስሜት ተቀይሮ ሊወዳት ይችላል። ምናልባት ይሄ ነገር በስተ መጨረሻ አባት ሊያደርገው ይችላል። ምን ይታወቃል? በጣም አሪፍ፣ በጣም አሪፍ። ኩብራ፣ ዩጊትን ለወራት ልንቀየሩ ስንሞክር ነበር። የገዛ ልጅ እንዲወዳት ለማድረግ ሁሉንም ነገር ሞክረናል። ግን አንድ እንኳን ሰው ወዳለችበት አቅጣጫ አላየም። የአባት ስሙ አበሱ እንዲሆን እንኳን አልፈለገም። ግን አሁን ድንገት ተነስቶ የዓመቱ ምርጥ አባት ለመሆን ወሰነ። በጣም ይገርማል። ግን ስማኝ ኤሚር። ኩብራ፣ ይሄ ለእኔ ልክ አይደለም። ይገባሻል? ግን ደግሞ አልገረመኝም። ዩጊት ሁሌም እንደዚህ ነው የሚያደርገው። አያቆምም፣ ወደፊትም ይቀጥላል። ያረግበትን ምክንያት ታውቂያለሽ? ከልጅቷ ጋር አንድ ላይ የፈጠርነውን የደስታ ህይወት አይቶ ቀንቶ ነው። ልጅቷን ስለሚወዳት ወይም አባት መሆን ስለሚፈልግ አይደለም። ያደረገው በእኔና በአንቺ ምክንያት ነው። ደስተኛ ቤተሰብ ሆነን እየኖርን ስለሆነ ነው። አባት መሆን ስለፈልግ አይደለም። አሁንም የዩጊት ፍቅር አለቀቀሽም አይደል? እኔ ነኝ ኩብራ። አሁንም ትወጂዋለሽ? ፍቅር በደንብ በሚታይ መልኩ አውሮሻል። በስርዓት ማሰብ እስክታቆሚ ድረስ ኩብራ፣ ምክንያታዊ ውሳኔዎች እየወሰንሽ አይደለም። ለእሷ ስል የምጠራውንና የከፈልኩትን መስዋዕትነት አይታይሽም? ያቺ ልጅ እንደምወዳት ታውቂያለሽ አይደል? እና ምንም ነገር አደርግላታለሁ። ኤሊፍ ልጄ ናት እና ሁሌም የኔ እንደሆነች አውቂ። በጣም ታሳፍሪያለሽ።
እሺ ልጅም መንከባከብ በጣም ቀላል ነገር ነው አይደል ጓደኞቼ አይደል እንዴት ቆንጆዬ ነሽ ምን ትችላላችሁ እኔና ልጄ ትንሽ እዚህ ተቀምጠን እናወራለን እንዴት ነው ግን ልጅ በሰላም የሚቀመጠው አሁን ማልቀስ ትጀምራለች አይ እየለመደችኝ ነው ድመት እየተንከባከብን አስመሰልከው ግን ልጅ ነች በቅርቡ ይገባሃል እሺ ሂዱ በቃ እንሂድ በቃ መቼስ እናቴ እስካሁን ጨንቋታል እንዴት እንደምትሆን ታውቃለህ ኤሊፍ ኤሊፍ ማሬ ቻው ቻው ኤይ አባትሽን ተንከባከቢው እሺ እንዲረጋጋ ስትፈልጊ ጀርባውን ቀስ ብለሽ አሻሽው አለበለዚያ እየተጨናነቀ መጮ ይጀምራል ሂዱ እሺ ቻው ቻው እንዴት ቆንጆ ነሽ አሁን ቆንጆ እኮ ነው አዎ ኦ በቃ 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 ምንድን ነው ደሪያ ምን እያደረክ መሆኑ ነው ግን እ የምርህን ልጅቷን ወሰድካት ጋር ትልቅ ጸብ ውስጥ ገብተው አሁን ኤሚር ወጥቷል እናት ደግሞ አልጋ ላይ ተንጋላለች ስንት ወር ሙሉ ልጅን ተቀብል ስትሉኝ አልነበረም እንዴ ይኸው አሁን የምትፈልጉትን አገኛችሁ እናቴ እንዴት ናት ግን ዛሬ ሊፍን ስለያዝኩ ሂጅ አላየኋት ደህና ናት ወደ ቤቷ እንድትመጣ ፈቀዱለት ግን ኤሊፍስ እያለች ስጠይቅ ነበር ስማዩ ጌት በዚህ መንገድ ነገሮች አስፈሪ ነው የሚሆኑት ይሁና በቃ ቀሪውን በኋላ አስብበታለሁ የቤተሰብ ጉዳይ ውስጥ አትግቢ እሺ ልጅቷ ደህና ናት እዚህ በጣም ተመችቷታል ግን አሁን እየነቃሽ ስለሆነ አንቺን ልሰናበትሽ ነው እሺ በኋላ እናወራለን ኦ አይዞሽ እኔ ውድ ምናልባት በዚህ መንገድ ለልጁ ያለው ስሜት ተቀይሮ ሊወዳት ይችላል። ምናልባት ይህ ነገር በስተ መጨረሻ አባት ሊያደርገው ይችላል። ምን ይታወቃል? እኔ የተውኩሽ ከኤሚር ጋር ስለነበርሽ ነው። አልችለውም ብሎኛል። ግን እሱ የውሸት ምክንያት ነው አይደል? ምክንያቱም ትላንት እኔን ትቶኝ ዛሬ ልጅቷን ወሰዳት። ከዛ ነገ ከኩብራ ጋር ይሆናል። አየሽ ውዴ፣ አሁን ለምን አይነት ሰው ያለቀሽ እንደነበር አየሽ? ለማንም ባሽን እንዳባከንሽ አየሽ? ግን አሁን አልቋል ሲቤል። በቃ ውዴ ጠንከር በይ ሲቤል። ነገሮችን እየረሳሽ ህይወትን መቀጠል ተማሪ። እመኝኝ፣ የምታፈቅሪውን ሰው ታገኛለሽ። ዝም ብሎ መጠበቁ ጥቅም የለው። ልክ ነሽ። ቆይ አሁን ለምንድን ነው የምታለቅሽው? ቆይ ለምንድን ነው የምታለቅሽው ማሬ? አሁን እኮ ነው ሙሉ ጡጥ የጠባሽው። ኤሊፍ ተይ አቁሚ እባክሽ፣ አታልቅሽ። እባክሽ ሙሉ ጡጥ የጠባሽው ሆነ አይደል እንዴ? እይ ዳይፐርሽን ምንም የለው። ተይ ማሬ እባክሽ አታልቅሽ። ኤሊፍ እንዲሁም ህይወቴ ውስጥ ያሉትን ሁሉንም ሴቶች እያስለቀስኩ ነበር። እሺ አንቺም አትጨመሪ። ይህ አሁን እንድታውቂ የምፈልገው ምንም ነገር ቢፈጠር ለማንም ወንድ ብለሽ እንዳታለቅሽ፣ ሰማሽ? ለማንም እሺ፣ ለማንም እንዳታለቅሽ። አንዳንዴ ከባድ እንደሚሆን አውቃለሁ። ኒውድ ትኩሳታለሽ እንዴ? ቆይ ወንድሜ ስልኬን ረሳሁት፣ ይዤ እወጣለሁ። ኦ ትክክለኛው ሰዓት ላይ ነው የመጣው። ፍጠን ፍጠን። እይ ናዚ ጋር ቁጭ በልና አባብላት ቀስ እያልክ።
ወደፊት ወደ ኋላ አርጋ እንደስ ይሆ እሺ በቃ እሺ በቃ እሺ እንኳን ደህና መጣ። አቤት ኩብራ። ዳሪያ? አልቀሰቀስኩሽም አይደል? ይቅርታ። ችግር የለውም ማሪ። ዳሪያ አይማ ስሚኝ፣ ለዩኪ ደውዪለት እስኪ። ኤሊፍ እንዴት እንደሆነሽ ልጠይቅሽ ትችያለሽ? እንደምታውቂ በጣም ተጨንቄያለሁ። እኔ ደውዬ መጠየቅ አልችልም፣ ስለዚህ አንቺ ደውዪለት እባክሽ። ላስቸግርሽ ዳሪያ። ቅድም ደውዬለት ነበር ኩብራ። ኤሊፍ ደህና ናት፣ አንቺ አትጨነቂሽ። ከሰዓት ነው የደወልሽለት? ኦ ጥሩ ነው። ግን ከዛ በኋላ ምን ሊፈጠር እንደሚችል አናውቅም ዳሪያ፣ እባክሽ ደዊ። የተቀየረ ነገር ሊኖር ይችላል፣ ወይም የማንችለው ነገር ተፈጥሮ ሊሆን ይችላል። ልጅ እንዴት እንደሚይዝ እንኳን ግራ ይገባዋል እኮ። ስለዚህ ጠይቂው፣ እንደምንም ብዬ ልጄ መመለስ አለብኝ። እባክሽ ደዊለትና ጠይቂው፣ የመጀመሪያዬ ነው። የምር ጨንቆኛል። እባክሽ አንዴ ደዊለት በእናትሽ ዳሪያ፣ በእናትሽ። እሺ በቃ እሺ። ለእኔም ተጨንቆ እንዴ የሚጠይቀኝ ሰው በኖረኝ? የሆነ ሰው ደውሎ እንዴት ነሽ ዳሪያ ቢለኝ ምን አለበት? አንዳንዴ ብቻዬን ባዶ ደሴት ላይ ሄጄ ብጠፋ ደስ ይለኛል። የምሬን ነው የምልሽ። ሁሌ ሁሉንም ሰው መርዳት ይሰለቸኛል። ሰላም ነው ዳሪያ? ዩጊት ስማ፣ ኤሊፍ ደህና ናት? እንዴት ናት? እናቷ በጣም ትጨንቃለች። አዎ በጣም ደህና ናት፣ አሁን ተኝታለች። እሺ አመሰግናለሁ። እሺ ሽ ቦስታና ኮቦስታን ጅዳናይ የሜሲን ላሃናይ ዝም አለች። አንተ ጎበዝ ነህ፣ ቀጥል ቀጥል፣ ፍጠን ፍጠን፣ ዘፈኑን ቀጥል። ግን ወንድሜ ስማ፣ ኤሊፍ ዘፈን ትፈልጋለች፣ ስለዚህ አፍጥ ነው። አረ እኮ የሬዲዮ ጣቢያ አይደለም ይህ፣ አዲስ ታዳጊ አድናቂ እያፈራ ነው። አንተ ዝም ብለህ ዘፈኑን ቀጥል ቀጥል። ቤቤይን ቤሺ ቻምዳን ዩዋርላንድ ድሽት ዳምዳን ቤይ ባባስ ጌሊር ሻምዳን ነኒ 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 ቤቤይሚን ቤሺ ቻምዳን ዩቫርላንድ ድሽ ዳምዳን ቤይባባስ
በደንብ ያዛት እንጂ። ወንድሜ እንቅልፍ ሊወስደኝ ነው። እጄዛ አለ። ሰሞኑን በጣም ደክሞናል ታውቃለህ ዩጊት። እልህኛ አቱን ዝም ብለህ ለእናቷ መልሳት። በደንብ ያዛት አልኩ። ቀስ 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 ቀስ። ወንድሜ እኔ አላውቅም፣ ትክክል የሆንን አልመሰለኝም። አገር ቤት ልጅ የሚያስተኙት እንደዚህ ነበር። አገባ ምንድን ነው? እኛም የምንተኛው እንዲህ ነበር። አረ ምን እንዳሰብኩ ታውቃለህ? ግን አትወደውም። እሺ ወደ ቤት ሂድ። በቃ ስጠኝ፣ ሂድ። አመሰግናለሁ። ቻው። አንፈልገውም። እሺ ነይ ነይ። ዘሊያ እናቴ፣ የሚያስፈልግሽ ነገር አለ? ለምንድን ነው የገዛ የልጅ ልጄን የማታሳዩኝ? ለምን ንገሪኝ። ደህና ናት? ኤሊፍ ሞተች እንዴ? የሰይጣን ጆሮ ይደፈን። ዘሊያ የኔ ናት። እንደሱ አይደለም። ኤሊፍ በጣም ደህና ናት፣ አታስቢ። አሁን ስለተኛች ነው። ከቀሰቀስኳት ተመልሳ አትተኛም። ለምን አንቺ ለመተኛት አትሞክሪም? እረፍት አድርጊና ጠዋት ታያታለሽ። አንቺን አላምንሽም። ባክሽ ሂጂና ኤሚርን ጥሪልኝ። ኤሚርም ተኝቷል። ይኸውልሽ ዘሊያ በጣም ደክሞት ነበርና ታውቂ የለ። ቆይ እንደውም ትኩስ ነገር ላምጣልሽ፣ እንቅልፍ እንዲወስድሽ ይረዳሻል። መልካም አዳር። ማን ነው? ማን ነው? እኔ ነኝ። ቀስ ብለህ ግባ፣ ልጅቷን ትቀሰቅሳታለህ። ግባ። ተኝታለች? አዎ። ምን ፈልገ ነው ኤሚር? መቼ ነው ለመጨረሻ ጊዜ የበላችሁ? ከሰዓት ነው። እንደውም በደንብ ነው የበላችሁ። ከሰዓት ማለት እኮ ከብዙ ሰዓት በፊት ነው ወንድሜ። ልጅቷን እያጾምካት ነው እንዴ? ቆይ ኤሚር ለምን እዚህ መጣ? ምግብ ራሱ ገዝተሃል? እየጣርክ እንደሆነ ያስታውቃል። ግን ደግሞ ኤሊፍን አንተ ጋር አልተዋትም። ኤሊፍ እዚህ ነው የምትሆነው። ልጄን ራሴ እንከባከባታል። ልጄ? አዎ ልጄ። ግን አውቃለሁ አንተ አትገባህም ብለን የምታስበው አይደል? ተሳሳትኩ። አሁንም እኔን ሆነ እንድትወስንልኝ እድሉ ልስጥህ ሚር?
ኃይለኛ እየሆንኩ በነው ብዬ ሳስብ እና መለስ ብዬ አንተን ለማስደሰት ስሞክር ሁሌ እኔን ወደ ኋላ የሚመልስ ነገር ታደርጋለህ። ከአንተ ጋር ሁሌም አንዳንድ ታሪክ ነው የሚደጋገመው። ድጋሚ እንደ ወንድማማቾች እንድንቀራረብ ፈልጌ ነበር፣ ግን ምን እንዳደረግ ተመልከት። ምንም ነገር ባደርግ ሁሌ ለአንተ ስህተት ነው አይደል? ልክ ነኝ? ዩጊት፣ ለዚች ልጅ አባትና ቤተሰብ ለመሆን እየሞከርኩ ነው። አንተ እሱን ለማጥፋት እየሞከርክ ነው። ኩብራን እየጎዳት ነው። እኔን በጣም እያናደርክ ነው። ምን እያደረግክ እንደሆነ አስበበት። እሉን በቃ ተወው እስኪ። ስማ፣ ተናድጄ ነበር፣ ምክንያቱም እናቷ እያየቻት አልነበረም። ኤሊፍ እኮ ልጄ ናት። እኔ ነኝ አባቷ ደግሞ። ሊቀየር አይችልም። እሺ፣ ይህንን እውነታ ምንም የሚቀይረው ነገር አይኖርም። አዎ፣ እሱን እውነታ ምንም አይቀይረው። ለዛ ነው እዚህ ጋር የተገኘ ነው አይደል? የአንተ ስሜቶች ብቻ ለልጅቱ አስተዳደግ ጥሩ መሆናቸው ያጠያይቃል። መቼም ኃላፊነት የሚሰማ ሰው ሆነ አታውቅም። ዩጊት፣ የገዛ ልጅ እንግዳል ወይስ ተሳሳትኩ? አልፈልጋትም አላልክም? ታዲያ እንዴት ነው እንዳምን የምትጠብቀው? እንዴት ነው ኤሊፍን አሳድጋት የምልህ? ለምንድን ነው ሁሉንም ሰው እንዲህ የምታደርገው? ይግት፣ ችግር እየፈጠርክ ሁሉንም ሰው ግራ እያጋባ ነው። ለምንድን ነው እንደዚህ የምታደርገው? ጀርባህን ሰጥተሃቸዋል። እሺ፣ አሁኑኑ መልሳታል። ጡጡ አጥብተሃታል? አዎ፣ ጡጡ እንዴት አልሰጣትም? ሰጥቻታለሁ። እንዴት አድርገህ ነው የሰጣት? እንዴት እንደበጠበጥኩ አሳየኝ። አሳየኝ? አዎ፣ በል አሁን አሳየኝ። አሁን? አዎ፣ አሁን። አሁን ጡጦ እንድበጠብጥ ትፈልጋለህ? አሁን ጡጦ እንድትበጠብጥ እፈልጋለሁ፣ ምክንያቱም የሰጣት ነገር ትክክል መሆኑን ለማወቅ እንዴት እንደሰራው ማወቅ እፈልጋለሁ። ስለዚህ አሁን መቻሌንም እየተጠራጠርክ ነው? በል ግት፣ በል በል አሁን አሳየኝ። እሺ፣ አሳያለሁ። እሺ፣ አሁን ሁኑ አሳያለሁ። እሺ። አዎ፣ እስኪ ልህ። እሺ፣ እይ፣ እዚህ ጋር ነው ያለው። አዎ፣ በል አሳየኛ። ካርቶኑ ይሆና ማንኪያው፣ ጡጦ፣ ስማ፣ ይኸውልህ ተሳስተሃል ወንድሜ። የተደፋውን መጠቀም አትችልም። ድጋሚ ጀምር። አውቃለሁ እኮ ሌላ አለ ወንድሜ። ይህንን ለማጽዳት ብዬ ነው እንደዛ ያደረኩት። ፈጣሪ ልጆች እውነትን በጣም ያደክማሉ። ለሰከንድ ዞር ስል እንኳን ማልቀስ ትጀምራለች። ታውቃለህ፣ ቀላል አልነበረም። ሚሚር ማንን አስታወሰች? ስማ ዩጊት፣ የልጅቱ አባት ነህ። እሺ፣ በፈለክበት ሰዓት መታ ማየት ትችላለህ። እሱን እምቢ ማለት አልችልም፣ ግን ኤሊፍ እዚህ መኖር አትችልም። ስማ ኤሚር፣ ልጄን እኔ በደንብ እንከባከባት። እኔ ለእሷ ዓለም ላይ አንደኛ አባት ሆናል። እናቷንስ ምን ታደርጋታለህ? አንዷን ወስደህ አንዷን መተው አትችልም። ልክ ነህ። ግን ያገባሃት አንተ ነህ ኤሚር። ልጅቷ ጓደኛዬ ናት፣ ሁሌም ነበረች፣ ወደፊትም ትሆናለች። እና ልጅቷን ብቻዋን እያሳደገች እንድትሰቃይ አልፈልግም። ለዛው ነው ያገባኋት። አንተ ድንጋይ ራስ። ኤሊፍን ወደ ቤት ወስዳታል። አይሆንም፣ አትወስዳት። ይኸውልህ፣ አድርግ ያልከኝን አደረግኩልህ። ለዚች ትንሽ ልጅ አባት ለመሆን እየጣርኩ ነው ያለሁት እኔ። ግን አንተ ልክ እንደ ሁሌ ውስተቴን ብቻ መዘ እያወጣ ጊዜህን እያጠፋ ነው ያለኸው።
ሁሉንም ነገር እኔ አውቃለሁ ይያልክ ነው እና ለኔ ምንም እድል እየሰጠኝ አይደለም አባት ልሁንላት ከልጄ ጋር አንድ ምሽት የማሳለፍ እድልን እንብ ይያልክ ነው ለአንድ ምሽት እንኳን ልንከባከባት እሺ እሺ ትደርበቃ ግን ጠዋት 3 ሰዓት ላይ ቤት ዛት እንድትመጣ እሺ እሺ ምንም ነገር ከተፈጠረ ደውልልኝ እመጣለሁ እሺ እሺ እደውልልሃለሁ ተጠንቀቅ ኤሊፍ ለታመጣት ነበር አይደል ይርከው? አብሮት ነው። አባት ለመሆን ድሉን እንደሰጠው ጠየቀኝ። ግን ምንም የማትሆንበት ይመስላል? ደህና ነው። ስራውን አይቼዋለሁ። ኤሚር አመሰግናለሁ። በጭንቀት እንቅልፍን ቢብሎኝ ነበር። ዩጊት ልቡን ከፈተላት አይደል? ስለዚህ አይጣላትም ማለት ነው። ስለኔ ጠየቀ ግን ማለቴ ስለ ልጄ እኛን ለአይቶን እሷን ለማሳደግ ያሰበ ነው አይደል? አትጨነቂ ኤሊፍን ጧት ይመለሳታል። በደንብ አወራቸዋለሁ ስማምተናል። በነገራችን ላይ ከዚህ በኋላ እናቴ እንድትኖር እፈልጋለሁ። እንደዛ ነው ሆስፒታሎች አላምናቸው ማለት በቀላሉ አመጣ መውጣት ከቻለች ምን እንደሚፈጠር አይታወቅም። ምን ይመስልሻል? አይ ለከኔ ኤሚር ኤኮ ቤት ነው ደግሞ የሷን ቤት ነው ስለዚህ ችግር የለውም። ይሄ ቤት የኛ ነው። ይሄ ልጅ የእናቴ የሁላችንም ነው ያንቺም ጭምር። በቃ አይ ዩጊትን ብታይ በጣም ነበር የሚያስቀው። ዩጊት ኤሊፍን ሰውን ኤሊፍ ዩጊትን ይጠበቀችው ነው የሚመስሉት። የምታሸንፈው ሴት የምትሆነው ልጁ ብቻ ናት ይመስለኛል። ዩጊት ከዚህ በኋላ ልጁን አይተዋትም። የማይሆን ነገር ነው። አባትና ልጅ ናቸው። እና ልጅቷ ደግሞ ካለ እናቷ መኖር አትችልም። ዩጊት እሱን መረዳት ጀምራል። እሺ በቃ እሺ እሺ ማሬ በጧቱን የምትነሽ ባክሽ። እሺ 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 ለምን እንደ እንዴ የምትተኛው? ማታ በደንብ አልተኛሽም እንዴ? ገና 2 ሰዓት እኮ ነው ከተኛ። ተስማምተን ነበር እኮ። አልተኛሽም ነበር እኮ። እሺ እሺ በቃ እሺ በቃ እሺ እሺ በቃ እሺ በቃ ነው እንት በቃ አትልቅሽ በቃ በቃ አትልቅሽ ነው እንት እሺ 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 በቃ ላጎትሽ ቃል ገብተንላታል። እሺ በቃ እናትሽ ጋር እንት እሺ ቆይ
አዲስ ዳይፐር ያስፈልግሻል አይደል ማሬ? ውይ ፈጣሪ! እሺ ይቀርልሽ በቃ። ጫማ ይውለቅ አይደል? ይሄም ይውለቅ አይደለም? ኧረ ተያግዥኝ እንጂ ልጄ። እናውልቁ አይደል? ይህንን እንጣለው። ይህንን እንጥለዋለን። ይሄ በጣም ያስፈልገናል። እሺ ግሪሽ እንዲሆን። እሺ በማን ይወጣሽ? እሺ ይሄ ሁሉ አልበላሽም ነበር እኮ። ምንድን ነው? ከየት ነው ያመጣሽው? ኦ ሲቀፍ። እሺ እስኪ እንየው። እሺ ጨርሰናል። በቃ አሁን ጨርሰናል። ነይ አሁንስ ቆንጆ ነው። ነይ አባቢ ጋር ነይ የኔ ቆንጆ ልጅ። ሻይ አፍልቼልሻለሁ። ሱቅ ልሄድ ነው። የሚያስፈልግሽ ነገር አለ? አይ ሁሉም ነገር አለ። ለጊዜው ምንም አያስፈልግም። ቆንጆ ሆነሻል። ኤሊፍ ቤት ልትመጣ ነው። በጣም የደከመኝ ይመስል ነበር እና ትንሽ ነቃ ልበል ብዬ ነው። ልጄ ተጎሳቀየ እንድታየኝ አልፈልግም። አይ እዚህ ጋር የእንጀራ እናት ተገዝቶልሻል። ኦ እንኪ ክፈች። እሺ ተመቸሽ? ኦ ፈጣሪ፣ ማመን አልችልም። ግልባጮቹን መውሰድ እንዳለብኝ ረሳሁት። ችግር የለውም ጊዜ ያለን ውዴ። እናትሽ ትንሽ መጠበቅ ሊኖርባት ነው የኔውድ። መጀመሪያ ባንክ እንሄዳለን፣ ከካዝናው ግልባጮች እንወስዳለን። ከዛ ለአቶ ሀኪም እንወስድለታለን ማለት ነው። ከዛ ጉዟችንን እንጀምራለን። ግን ቃል እገባልሻለሁ በደንብ እንዝናናለን። እሺ እናትሽ ጋር እንሄዳለን። እሺ እንሄድ። ሁሉም ነገር ተይዟል።